What's going on guys? አቤኔ ከሳይበር ቲፕስ እንኳን ደህና መጣችሁ ወደ YouTube ቻናል እያልኩኝ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ እንዲሁም በተጨማሪ ኖቲፊኬሽን ቤል አይካናን በማብራት በየጊዜው የምለቀውን አዳዲስ ቪዲዮዎች በቀላሉ ይደርሳችኋል ማለት ነው። ዛሬ የማሳያችሁ እንዴት በቀላሉ bootable ፍላሽ ድራይቭ ወይም ዊንዶው ለመጫን እንዴት በቀላሉ ፍላሻችንን bootable ማድረግ እንደምንችል ነው። ስለዚህ በመጀመሪያ ሩፈስ የተባለች ቀላል አንድ ሶፍትዌር አለች እሷን ዳውንሎድ እናደርጋለን። ከፈለጋችሁ ደግሞ ቴሌግራም ላይ አለ ቴሌግራም ላይ ሄዳችሁ ዳውንሎድ ማድረግ ትችላላችሁ። ዌብሳይቱ rufus.ie ይባላል። እዛ ላይ ሄዳችሁ በቀላሉ እዚህ ጋር መታችሁ ስቴብል ቨርዥኑን ወይም ፖርታብል ቨርዥን አለ ኖርማል ቨርዥን አለ የተመቻችሁን ዳውንሎድ ማድረግ ትችላላችሁ። 1.1 ሜጋባይት ነች እንደምታዩት በጣም ትንሽዬ ሶፍትዌር ነች። ዳውንሎድ ካደረጋችሁ በኋላ መታችሁ ቀጥታ ተከፍታላችሁ ሶፍትዌሩን። ከዛም በመቀጠል ኔክስት ስቴፕ ምንድነው የሚሆነው ዊንዶውስ 10 ወይም ሊነክስ ኡቡንቱ ቡት ለማድረግ በመጀመሪያ 8GB ፍላሽ እና ከዛ በላይ ቢሆን ይመረጣል። ለሊነክስ ወይም ለኡቡንቱ 4GB ፍላሽ ይበቃል። ለዊንዶውስ ከሆነ ግን 8GB ቢሆን ሪኮማንድ ይደረጋል። ፍላሻችንን ፒሲያችንን እንሰካለን። ከሰካን በኋላ እዚህ ጋር ዲቫይስ የሚለው ላይ አውቶማቲክ ቀጥታ ፍላሻችንን ዲቴክት ያደርግልናል። ኔክስት ስቴፕ ምንድነው የሚሆነው ISO ፋይላችንን መምረጥ ነው። በመቀጠል እዚህ ጋር ISO ኢሜጅ የሚለውን ሰሌክት እናደርጋለን። ሰሌክት ካልተደረገ በመቀጠል እዚህ ጋር ሰሌክት የሚለውን መተን ዊንዶው ወደ አስቀመጥንበት ፎልደር እንሄዳለን። ለምሳሌ እኔ ዊንዶውስ 10 እዚህ ጋር አለኝ። በመቀጠል እሱን ኦፕን እንለዋለሁ። ቀጥታ ገባ ማለት ነው። ዲቴክት አድርጎታል ዊንዶውስ 10 እዚህ ጋር እንታያል። ከዛ በመቀጠል ዋናው ብዙ ሰዎች ኮንፊውዝ የሚያደርጋቸው ነገር ምንድነው GPT እና MBR የሚባል ነገሮች አሉ። እነዚህ ምንድናቸው? የሃርድ ዲስካችን ስታይል ወይም የሃርድ ዲስካችን ፓርቲሽን ስታይል ነው። ስለዚህ GPT እና MBR የሚባል ነገር አለ እሱ መለየት አለብን። ካለበለዚያ አሁን ለምሳሌ MBR አድርግቸው ፍላሹን ቡት ባደረገው እና ኮምፒውተር ላይ ሰክቼ ኮምፒውተሩን ፎርማት ላደረገው ስል የኮምፒውተሩ ሃርድ ዲስክ ታይፕ GPT ከሆነ ቀጥታ ምን ይለናል window cannot be installed on this drive because it's GPT ምናምን ብሎ ጽሁፍ ያሳየናል ማለት ነው። ስለዚህ ያንን ለመቅረፍ በቀላሉ ኢዚ ሜትድ ለማወቅ ምንድነው የኮምፒውተራችን ሃርድ ዲስክ GPTውን ወይም MBR እንደሆነ በመጀመሪያ ኮምፒውተራችን ላይ እንሄዳለን። በመቀጠል እዚህ ጋር this PC የሚለው ላይ ራይት ክሊክ አድርገን ማኔጅ እንለዋለን። ማኔጅ ካልነው በኋላ እዚህ ጋር ዲስክ ማኔጅመንት የሚል አለ ዲስክ ማኔጅመንት ላይ እንገባለን። ከዛም በመቀጠል አሁን እዚህ ጋር እንደምታዩት ሁለት አይነት ፓርቲሽኖች አሉ። በአብዛኛው ፒሲያችሁ አንድ ሃርድ ዲስክ ካለው ያው የመጀመሪያው ነው የምትመርጡት። ሁለቱም አንድ አይነት ነው የሚሆኑት። አሁን የኔ ግን SSD እና ኖርማል ሃርድ ዲስክ ነው ያለው። ስለዚህ ዊንዶው የምጭንበት የምፈልገው ዊንዶውን ለመጫን የምፈልገበት ሃርድ ዲስክ ላይ ይሄድና ወይም ዲስክ 0 ወይም ዲስክ 1 ላይ በብዛትና የብዙ ሰዎች ዲስክ 0 ነው የሚሆነው ምክንያቱም አንድ ሃርድ ዲስክ ብቻ ስላለው ማለት ነው ኮምፒውተሩ። ስለዚህ እዛ ላይ እንሄድና ራይት ክሊክ እናደርጋለን። ከዛም ፕሮፐርቲስ እንለዋለን። ከዛም ፕሮፐርቲስ ካልነው በኋላ ቮሊዩም የሚለው ታብ ላይ በመሄድ እዚህ ጋር እንደምታዩት ቀጥታ የሃርድ ዲስካችን ፓርቲሽን ስታይሉ ምን አይነት እንደሆነ ይጽፍልናል ማለት ነው። GPT ከሆነ GPT ላይ እዚህ ጋር MBR ከሆነ MBR ይለናል ማለት ነው። ስለዚህ ይሄንን ካወቅን በኋላ GPT ከሆነ GPT ነው MBR ከሆነ MBR የሚለውን ካወቅን በኋላ ቀጥታ ሩፈስ ላይ እንሄድና እዚህ ጋር መተን ወደ GPT እንቀይረዋለን ማለት ነው። ወደ GPT ከቀየርነው በኋላ ይሄንን ስታርት በተኑን ማስጀመር ነው ማለት ከፈለጋችሁ እዚህ ጋር የፍላሻችሁ ሌቭል ኔሙ መቀየር ትችላላችሁ። ኔሙ ለምሳሌ ዊንዶውስ 10 ከሆነ ቡት የምታደርጉት ዊንዶውስ 10 ብላችሁ መጻፍ ትችላላችሁ። ከዛም ስታርት ማለት ነው። ከዛም እዚህ ጋር የሚመጣው ዋርኒንግ ያው ፍላሹ ፎርማት ይደረጋል። ፍላሽ ውስጥ የምትፈልጉት ፋይል ወይም ምንም ነገር ፋይል ስለማያስቀር ነው የሚለው። ስለዚህ ፋይል የምትፈልጉት ካለ በመጀመሪያ ከፍላሻችሁ ላይ ኮፒ ታደርጋላችሁ። ከዛም በመቀጠል ኦኬ ነው የምንለው። ከዛም አውቶማቲክሊ ፍላሻችንን ቡት ማድረግ ይጀምራል ማለት ነው። ይሄንን ስቴፕ ከጨረሰ በኋላ ኮፒ አድርገው እዚህ ጋር ደን ብሎ ይጽፋል አንድ ልክ ሞልቶ። ከዛ በኋላ ምንድነው ፍላሻችንን ነቅለን ኮምፒውተራችንን ሸትዳውን ብለን ወደ
ቡት ማድረጊያ F10 ኪ ሊሆናል F9 ወይም D8 ኪ እንደ የፒሲ ማዘርቦርዳችሁ ስለሚለያይ እሱን ነክታችሁ ቀጥታ ሄዳችሁ ዊንዶዋችሁን በቀላሉ መጫን ትችላላችሁ ማለት ነው። ይሄ ቪዲዮ እንደሚጠቅማችሁ ተስፋ አደርጋለሁ። ይሄን ቪዲዮ የሰራሁት ብዙ ሰው GPT እና MBR ላይ ትንሽ ኮንፊውዝ ስለሚያደርገው ነው። ይሄን ሶልቭ እንደሚያደርግላችሁ ተስፋ አደርጋለሁ። ይሄን እያልኩኝ በሌላ ቪዲዮ እስከምንገናኝ ድረስ ፒስ